ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚተላልፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። እንግዳ አለኝ። እንግዳይም በተደጋጋሚ ጊዜ ነው እዚህ የጋበዝኳቸው። በኢትዮጵያ ፖለቲካ ውስጥ ትልቅ አሻራ ያላቸውና እድሜያቸውን በሙሉ በኢትዮጵያ ፖለቲካ ውስጥ ያሳለፉ ሰው ናቸው። መጽሐፎችን ጽፈዋል፣ ንግግሮችንም አድርገዋል። የኦነግ ድርጅት መሪ የነበሩ ሰው ናቸው። አሁን ከፖለቲካው ዓለም በጡረታ ተገልያለሁ ብለዋል። እንግዳዬ አቶ ሌንጮ ለታ ናቸው። የኢትዮጵያ ፖለቲካ አሁን ያለበት ሁኔታ ምን ይመስላል በሚለው ጉዳይ ላይ እና ምርጫን በተመለከተ የግለሰብና የቡድን መብቶችን በተመለከተ አነጋግሬያቸዋለሁ። ቃለ መጠይቁን እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። አቶ ሌንጮ እንኳን ደህና መጡ። እንኳን ደህና ቆየሽኝ። ያው እንዳትደውይ ብለውኝ ነበር። መቼም ሰው የሚለኝን አልሰማም። መልሼ ደወልኩለት። አስፈላጊ ሲሆን ደውዪ። ከአሁኑ ወዲያ ከዚህ በኋላ ተፈቅዷል። እሺ፣ በጣም አድርጌ አመሰግናለሁ በድጋሚ እንግዳይ ስለሆኑ። እንግዲህ ለመንደርደሪያ ያክል የተወሰኑ ጥያቄዎችን ላንሳና ወደ ዋናው ጉዳያችን እንገባለን። በመጀመሪያ በእርስዎ በትውልድ ሀገሮ ደህና አይደለም። አሁን ወለጋ የጦርነት ወሬዎች አሉና እንደ ፖለቲካ አዋቂ፣ ረጅም ጊዜ ፖለቲካ ውስጥ እንደቆየ ሰው ምን ይሰማውታል? በምንስ ደግሞ ይስተካከላል የወለጋ ጉዳይ? አንደኛ ነገር አገሬ ኦሮሚያ ነው። የትውልድ ብያለሁ። ትውልድ ነው ያልሽው? አሁን እኔ ዛሬ 77 ዓመቴ ነው። ከነኚህ 77 ዓመታት 18 ብቻ ነው እንደሚዶሉ ያሳለፍኩት ወለጋ ያሳለፍኩት ማለት ነው። ይሄ ወለጋ ውስጥ እየተካሄደ ያለው ጦርነትን በለው ስሙም በትክክል የማይታወቅ ግን የሰውን ሕይወት የሚያጠፋ ንብረት የሚያወድም ሁኔታ እየተካሄደ መሆኑን ወሬን ሰማለን። ስልክም ስለተቋረጠ ኢንተርኔትም ስለሌለ በቂ ማስረጃ እያገኘን አይደለን። ይሄ ጉዳይ ከኦነግ ጋር ይያያዛል የሚሉ አሉ። የኦነግ ሰራዊት ነኝ የሚሉ ወጣቶች ታጥቀው ይንቀሳቀሳሉ ይባላል አካባቢ ላይ። ይሄ ደግሞ መንግስት ዝም ብሎ የሚያየው ነገር አለመሆኑ ግልጽ ነው። ኦነግም ምርጫውን ግልጽ ማድረግ አለበት። ወይ በምርጫ ተወዳድሮ በሰላማዊ መንገድ በፖለቲካ ተሳትፎ ስልጣን ካሸነፈ ስልጣን መረከብ፣ ያን የማይፈልግ ከሆነ ግን ወይ ጦርነትን መርጦ ጦርነትን ማካሄድ። ከሁለቱንም ማካሄድ አይቻልም። በነገራችን ላይ መረጃ የለንም እንጂ ይሄ በወለጋ እየተካሄደ ያለው ግጭት መንግስት ውስጥ ነው። መንግስትንም ለማሳጣት ለሚፈልጉ ኃይሎች ጥሩ እድል የሰጠ ይመስለኛል። ጥርጣሬ ነው፣ ማስረጃ የለኝም። እና የተቸገረው ማን ነው? ህዝቡ ነው። በዚህ ሁለት ኃይሎች መካከል የመንግስት ሰራዊት እና እነኚህ የኦነግ ሰራዊት ነን የሚሉ መካከል ህዝቡ ተይዞ ከፍተኛ ችግር እየገጠመው ነው። ይሄን ጉዳይ ኦሮሞ ድርጅቶች ጋዲሳ የሚባል አንድ የምክክር አካል አለን። በዛ አጀንዳ ከተያዘ ቆይቷል። ግን ጋዲሳው በቅርብ ጊዜ ስላልተገናኘ ይህን ነገር አልተወያየንበትም። እኔ እንደ ሽማግሌ እሳተፋለሁ በዚህ በጋዲሳ። ማን የትኛውንም ድርጅት አልወክልም። እና መፍትሄው አሁንም ቢሆን ውይይት ነው።
የመንግስትና ኦነግ ብቻ ሳይሆን ሁላችንም ያገባናል የምንል ኦሮሞ ድርጅቶች በሙሉ እና እኛ በፖለቲካ ውስጥ ቆየንም በውይይት ይፈታል የሚል እምነት አለኝ። ይህንንም የጋዲሳ አመራር በቅርብ ጊዜ ስብሰባ አድርጎልን ይህን ተወያይተን መፍትሄ ብናበጅለት ይሻላል ብዬ አምናለሁ። መልካም። ቅድም እንዳነሱት ኦነግ ምርጫውን ቢያስተካከል ይሻላል ስላሉ ነው። ነገር ግን የኦነግ መሪ የነበሩት የኦነግ መሪ የሆኑት ሰው እኮ አቶ ዳውድ ኢብሳ ወጥተው ይህን ጦር እኔ አይደለም ማዘው ካሉ ሰነባብተዋል ይላሉ። ነገር ግን በዚያ ምክንያት የሚካሄደውን ጉዳይ ላይም መግለጫ ያወጣሉ። የተማታ ነገር ነው እና ግልጽ የሆነ የኦነግ ሰራዊት ካልሆነ ሽፍታ ነው ማለት ነው። እና ለዚህ ነው ጋዲሳ ላይ ይሄ ነገር ተነስቶ መወያየቱ አስፈላጊ የሚሆነው። ዳውድ የኔ አይደለም የኦነግ አይደለም የሚለውን ለህዝቡም መታወቅ አለበት። ህዝቡ በግልጽ ይሄ ሽፍታ ብሎ ፈርጆ አስፈላጊውን እርምጃ ይወስድ ይሆናል። እና ይሄ በግልጽ መታወቅ ያለበት ጉዳይ ነው። መልካም። እንግዲህ ጋዲሳን ስላነሱ ነው የኦሮሞ ፖለቲከኞች ስብስብ እንደሆነ ይታወቃል። ነገር ግን ከኦነግ ጋር በተፈጠረ ጉዳይ ላይ እንዲሁም ሀገሪቱ ውስጥ ባሉ አንዳንድ ቀውሶች ላይ አባገዳዎች ወደ ፖለቲካው ሲመጡና ሲያሸማግዱ ይታያል። በዚሁ ስላነሱት ነው እርስዎም መፍትሄ እናስቀምጣለን ስላሉ፣ በእርግጥ እናንተ እንኳን ፖለቲከኞች ናችሁ። ነገር ግን የኦሮሞ ፖለቲካ ውስጥ አባገዳዎች ያላቸውን ተሳትፎ እርስዎ እንዴት ያዩታል? በዚሁ ጋር ተያያዥነት ስላለው ነው። የርዕዮተ ዓለም ልዩነትስ እንዴት በሽምግልና ይታረቃል? ያ አባገዳ እና ከነ ጆሃር ጋር የሞከሩት ይህን ሰራዊት ወደ ሰላማዊ መንገድ ለማስመለስ የሞከሩት እንዴት ተጨናገፈ? ለምን ሳይሰራ ቀረ? ይህን እነሱን መጠየቅ ነው። እኔ የገዳ ስርዓት በደንብ ከተጠቀምንበት የኦሮሞን የዲሞክራሲያዊ አሰራር በኦሮሞ ሕዝብ ልብ ውስጥ ይተክላል የሚል እምነት አለኝ። ግን ስራ ይጠይቃል። ከገዳ የወረስናቸውን ቫሊዩስ እንዴት አድርገን ከዘመናዊ የዲሞክራሲ ስርዓት ጋር እናጣጥማለን፣ እናዋህዳለን? ይሄ ሰፋ ያለ ውይይት የሚጠይቅ ነው። አሁን ከብዙ አመታት በኋላ ገዳ ተመልሷል ይባላል። መመለሱ ቆንጆ ነው። ግን በዚህ መካከል ኮረፕት እንዳይሆን መጠንቀቅ ያስፈልጋል። እነኚህ አባገዳዎችም ልክ እንደ ድሮ አባቶቻችን ከ500 300 አመት በፊት እንደሚያረጉት ያደርጋሉ ብዬ አላስብም። እና እነሱንም ጨምረን እኛ በዘመናዊ የዲሞክራሲያዊ ስርዓትን ይገባናል የምንለው ሰዎች ሰፋ ያለ ምክክር አድርገን ገዳንና ዘመናዊ ዲሞክራሲን ማዋሃድ፣ ያን ካደረግን የእኛ ዲሞክራሲ ከውጭ የመጣ ሳይሆን ከውስጣችን የመነጨ ይሆናል። ከተሜ ብቻ ሳይሆን የገጠርንም ያካትታል ማለት ነው። እና ይሄን በማድረግ ከተሳካልን ለአፍሪካ ምሳሌ ልንሆን እንችላለን። እና ነገር ግን ብዙ ስራ ይጠይቃል፣ ብዙ ማሰብን ማሰላሰልን ይጠይቃል ብዬ አምናለሁ። መልካም። እንግዲህ ስለ ኦዴግ ደግሞ እናንሳ። ኦዴግ ከኢህአዴግ ጋር ወደ ሀገር እንደገባችሁ የፖለቲካ ምህዳሩ እንደሰፋ ለውጡ እንደመጣ ወደ ሀገር እንደገባችሁ የሚታወቅ ነው። ከዛ በኋላ ከኢህአዴግ ጋር ተዋህዳችሁ ነበር። ኢህአዴግ ከስሟል። አሁን
ብልጽግና ሆኗል። የኦዴግ ምን ሆነ? ኦዴግ ከኢህአዴግ ጋር አይደለም የተዋሃደው፣ ከኦዴፓ ጋር ነው። ታዲያስ ምን ነበር ኦዴፓ? ኦዴፓ የኢህአዴግ አንድ አካል ነበር። አዎ፣ ያው ቅርንጫፉ ነበር። በኦሮሚያ አካባቢ የሚንቀሳቀስ የኦሮሞ ፖለቲካ ድርጅት ነው። ከዛ ጋር ነበር የተዋሃድ ነው። በነገራችን ላይ የኔ ጡረታ መውጣት ከፖለቲካው ሪታይር ማድረግ ከዚያ መዋሃድ ጋር የተያያዘ ነበር። ያ የእኛ ማዕከላዊ ኮሚቴ እዚህ ስብሰባ ያደረገ ጊዜና ሜሞራንደም ኦፍ አንደርስታንዲንግ ከኦዴፓ መሪዎች ጋር የተፈራረምነ ጊዜ እኔ እዛው ሪታይርመንቴ ኢፌክቲቭ እንዲሆን ነበር የፈለግኩት። እስከ እንትን ቆይ ተባልኩ፣ እስከ ውህደቱ። ውህደቱ ካለቀ በኋላ እኔ ጡረተኛ ሆንኩ። የፖለቲካ ቀጥተኛ የፖለቲካ አመራር አልሰጥም፣ የሽምግልና ስራ ሰራለሁ። አሁን ችግሩ ኦዴፓ ጋር እየተዋሃነ ሳለ ኦዴፓም ብልጽግና ሆነ። አሁን ምን ውስጥ እንዳለን ይህ ነው ብለን ማስቀመጥ አስቸጋሪ ነው። አንደኛ ነገር ብልጽግና የድሮ ኦዴፓ አባላትን እንጂ አዲስ አባላትን አንቀበልም የሚል የሰማሁ መሰለኝ፣ እርግጠኛ አይደለሁም። እና ምን ውስጥ እንዳለንም አናውቅም እውነቱን ለመናገር። አንዳንድ የኦዴግ አመራሮች ወደ ኃላፊነት ሄዱ አይደለም፣ ወደ አንዳንዶቹ ወደ ጠቅላይ ሚኒስትር ቢሮ አካባቢም አሉ። የማማከር ስራዎችንም በዛ ይሰራል። እሱ በግለሰብ ነው የወሰኑት፣ ይሄ የውህደቱ አካል አይደለም። መልካም። እስቲ ጡረተኛ ነኝ ብለውኛል፣ ምን እየሰሩ ያሳልፋሉ? እንደ ፖለቲካ አዋቂ፣ በተለይ የአፍሪካን ፖለቲካ እንደሚያውቅ ሰው፣ ብዙ እንዳነበበ ሰው፣ ነገሮችን እንደሚመረምር ሰው ቀኑን ምን ሲሰሩ ያሳልፋሉ? ሌላ የኢትዮጵያ ፖለቲካ እንዴት መስሎ ይታዩታል? ይተኛሉ ወይስ ይደነግጣሉ? ሁለት ሰፊ የሆኑ ስራዎችን እየተሳተፍኩ ነው። አንደኛው በጠቅላይ ሚኒስትሩ ኢኒሽቲቭ የጀመርነው የአማራና የኦሮሞ ድርጅቶችን ማቀራረብ፣ ይሄ ብዙ ስራ የሚፈጅ ነው። እሱን እየሰራን እያለን ሌላ እንደመጣን ከጉዳዩ ከሚመለከታቸው አንዳንድ ግለሰቦች ጋር እና ድርጅቶች ጋር ውይይት ማድረግ ጀምረን ነበር። ናሽናል ዳያሎግ የሚባል የአገራዊ መስማማትን ለማምጣት እነኚህ ሁለቱ ስራዎች ሰፊ ናቸው፣ ጊዜም ይጠይቃሉ እና በእነሱ ላይ ነው እየተሰማራሁት ያለሁት። የታወቀ ችግር ለመፍታት ነበር ያኔ የኦሮሞ ድርጅቶችና የአማራ ድርጅቶችን አንድ ላይ ጠቅላይ ሚኒስትሩ ቢሮ፣ ጠቅላይ ሚኒስትር ራሳቸው የሰበሰቧቸው፣ ያውም በዩኒቨርሲቲዎች ይከሰት የነበረውን ግጭት ነበር። እኔ የሁለቱም ድርጅት መሪዎች አንድ ላይ ቆመው አንድ ላይ ሆነው ግጭቱን ለማብረድ ያደረጉት የሰራ ይመስለኛል። ሙሉ በሙሉም ባይሆን ያገለገለ እንትን አለው፣ አስተዋጽኦ አለው። ከጀመርን ይህን ነገር እናስፋና ቀስ በቀስ አገር በሙሉ የሚያካትት ናሽናል ዳያሎግ ጋር እንዲያያዝ እያደረግን ነው። ካሁኑ ዞሮ ዞሮ የኦሮሞና አማራ መግባባት ብቻ ሳይሆን በአገሩ ደረጃ መግባባት እንዲኖር፣ በመሰረታዊ ጉዳዮች ላይ ልዩነቶች አሉ እዚህ ሀገር። አንደኛ ነገር ኢትዮጵያ ምን አይነት ሀገር ነች? የተለያየ አቋም አለ በኢትዮጵያ። ኢትዮጵያ ጂኦግራፊዋን እናውቃለን፣ ነገር ግን በአንጎላችን የምንስለው ስዕል አይመሳሰልም። አንዳንዶቹ የአንድ ቋንቋ የአንድ ብሔር ኢትዮጵያን ይመኛሉ፣
ግማሾቻችን የብዙ ብሔሮች አገር ነች ብለን እናምናለን። ሌሎች ደግሞ እቺ እንደውም ኤምፓየር ነች ከዚህ ወጥተን የራሳችን ነፃ አገር መመስረት አለብን ይላሉ። ይሄን ጉዳይ ሳንፈታ ይሄንና ከሱ ጋር የተያያዙ ብዙ ጥያቄዎች አሉ። ለምሳሌ የታሪክ ጥያቄ፣ የቋንቋ ጉዳይ፣ የቋንቋ አጠቃቀም ጉዳይ፣ ይሄ ሁሉ ሳይፈታ ወደ ዲሞክራሲ መሸጋገር የሚቻል አይመስልንም። ይሄን በዚህ ላይ ውይይት አንድ ውይይት አካሄድናል ላለፈ ሳምንት ሰፋ ያለ ውይይት በቅርብ ጊዜ እናደርጋለን ብለን እናስባለን። ይሄ ከአማራ ድርጅት አማራና ኦሮሞ ድርጅቶች ጋር የጀመርነውንም ኢኒሼቲቭ ከዚህ ጋር አንድ ደረጃ ላይ ስንደርስ እናዋህዳለን እና ኢትዮጵያ ምን አይነት ኢትዮጵያ ነው ልታስማማን የምትችለው በሚለው ላይ ሰፋ ያለ ግዜ የሚወስድ አጨቃጫቂ የሚሆን ውይይትን ነው ሎንች ለማድረግ የሞከርን ያለ ነው። ይሄ መሰረታዊ ነው። በዚህ ላይ ካልተስማማን በዲሞክራሲ ላይም መስማማታችን ነው። ዲሞክራሲ ዩኒቨርሳል ቢሆንም ስራ ላይ ሲውል ይለያያል። ለምሳሌ በዚህ ሀገር ዲሞክራሲ ያንድ ህዝብ አስተዳደር ብቻ አድርገው የሚወስዱ አሉ። የኔ ቢጤዎች ደግሞ የኢትዮጵያ ህዝብ ከብዙ ህዝቦች የተፈጠረ አንድ ትልቅ ሰፊ ህዝብ ነው። እነኚህ ህዝቦች በአካባቢያቸው ስራ ላይ የሚውሉት ዲሞክራሲ ይኖራል። በኢትዮጵያ ደግሞ በጋራ ዲሞክራሲ ስራ ላይ ያውላሉ ማለት ነው። በሁለት ደረጃ ነው። እንትንም ብንወስድ ዜግነትንም ብንወስድ እኔ የኦሮሚያ ዜጋም የኢትዮጵያም ዜጋ ለመሆን እፈልጋለሁ። አንዱ ካንዱ ጋር እንዲጋጭብኝ አልፈልግም። ኦሮሞነትህን ትተህ ኢትዮጵያዊ መሆን ትችላለህ ካሉኝ ኢትዮጵያዊነትን ነው የምተው እንጂ ኦሮሞን አልተውም። ኦሮሞም ሆኜ ኢትዮጵያዊም ለመሆን እፈልጋለሁ። በኦሮሚያ በዲሞክራሲያዊ ስርዓት የሚያስተዳድር መንግስት እንዲመረጥ እፈልጋለሁ። በኢትዮጵያ በአጠቃላይም ዲሞክራሲያዊ የሆነ መንግስት ተመርጦ ስራ ላይ በዲሞክራሲያዊ በሆነ መንገድ እንዲሰራ ለዚህ ነው የምጥረው። ባጭሩ በዲሞክራሲም ላይ አልተግባባንም ለማለት ነው። ተስፋ አለ ወይ ጠይቆትና ኢትዮጵያ እንዳገር ተስፋ አላት ወይ? እነዚህ ሁሉ ግጭቶች ይዛ ተስፋ አለኝ። ለምን ተስፋ አለኝ? በህዝቡ ምክንያት ነው። ለህቃኑም ብቻ ካየን ኢትዮጵያ ተስፋ ያላት ሀገር አትመስልም። ግን ህዝቡ ተራው ህዝብ ጨዋ ነው እና መቻቻልን ይረዳል። እና ትንሽ ለህቃኑን አስተሳሰብና አካሄድ ለመግራት ብንችል ኢትዮጵያ ወደ ዲሞክራሲ ልትሻገር ትችላለች። እኔ አሁን ወይ ወደ ዲሞክራሲ እንሻገራለን ወይ ይሄ ሀገር ክፉ ሁኔታ ያጋጥማታል። ለምን እንደሆነ ይሄን የምለው አምባገነንነት እንደገና ተመልሶ ሊሰራ የሚችል አይመስለኝም። እንደ ግምቴ ለሁለት ምክንያት፣ አንደኛ በሚሊዮን የሚቆጠር የተነቃቃ አምባገነናዊ ስርዓትን ላይቀበል የሚችል ወጣት ትውልድ አለ። ይሄን ወጣት በማስፈራራት በማስገደድ እንደገና አፉን ማዘጋት የሚቻል አይመስለኝም። ስለዚህ ወይ ዲሞክራሲያዊ እናደርጋታለን እቺን ሀገር ወይም ከፍተኛ ትርምስ ይፈጠርባታል ብዬ ፈራለሁ። ይሄም ፍርሃት ሁላችንም እኩል ከተገነዘብነው
የሚገፋፋን ይሆናል ሐሳብን አንድ ላይ መምጣትን የሚል ተስፋ ነው ያለኝ። መልካም። እንግዲህ ሌላው አገሪቱ ከጥቂት ወራት በኋላ ታከናውናለች የሚባለው ምርጫ ነው። ምርጫው እየተጠበቀ ያለበት ሁኔታ ላይ ያለው ምርጫ ቦርድም ይሄንኑ አስተውቆ ምርጫው እንደሚደረግ ውሳኔውን አስተላልፏል። ምርጫ ሲነሳ በራሱ ምርጫ ውዝግቦችን ይዞ የሚመጣ በራሱ ጣጣዎችን ይዞ የሚመጣ ጉዳይ ነው። የራሱ የሆነ ችግሮችን በደንብ አድርጎ አንጓቶ ይዞ የሚመጣ ጉዳይ ምርጫ ነው። በትልልቅ ሀገሮችም ራሱም ቢሆን በእኛ ሀገር ሁኔታ በዚህ አይነት የፖለቲካ ሁኔታ፣ በዚህ አይነት ቀውስ፣ በዚህ አይነት ኢኮኖሚ እንዴት ያለ ምርጫ ይሆናል? ስለ ምርጫውስ ምን ይሰማውታል? ስለሚመጣው ምርጫ ይሄ ሀገር ለምርጫ ዝግጁ አይደለም። ብዙ ምክንያቶችን መዘርዘር ይችላልው። አንድ ክልል እንደተገነጠለ የተገነጠለ ያስመሰለ ነው። አንድ ክልል እየፈረሰ ባለበት ሁኔታ እና በአንዳንድ አካባቢዎች ግጭቶች እየተካሄዱ ባለበት ሁኔታ እንዴት አድርጎ ምርጫ ይካሄዳል የሚለው በጣም አስቸጋሪ ነው። ሁለተኛ፣ በኔ በኩል ይሄ ምርጫ አሁን ያሉትን ውዝግቦች ካሉት ውዝግቦች አንዱንም አይፈታም። አይተሽ እንደሆን በፓርቲዎች የሚያወጡት ማኒፌስቶና አነጋገር ስለ ፖሊሲ አይደለም፣ ስለ ኢትዮጵያ ነው። ስለዚህ ፌዴሬሽን ነው። የፌዴሬሽን ክፉ ነው የሚል አለ፣ የፌዴሬሽን ቆንጆ ነው፣ ዲሞክራሲያዊ መሆን አለበት የሚሉ አሉ። ፌዴሬሽንም ሆነች የሆነች እኛ አንፈልግም እንወጣለን የሚሉም አሉ። ይሄ በምርጫ አይፈታም። በኮንስቲቱሽን በማዘጋጀት ብቻ ነው የሚፈታው። ይሄ ምርጫ ባይካሄድ ይሻላል የሚል እምነት አለኝ። ነገር ግን አንድ እውነት ደግሞ መናገር አስፈላጊ ነው። ገዢው ፓርቲ ምርጫው በጊዜው ይካሄድ ከሚለው ሌላው ለማለት የሚችለው ነገር የለውም። ግዴታ ጊዜውን ጠብቀ ምርጫው ማካሄድ አለብን ማለት ብቻ ነው። ሌላ ካለ ብዙ ይከሰሳል፣ ብዙ ውዝግብም ይነሳበታል። ይሄ ምርጫ ይተላለፍ ወይም ለሌላ መፍትሄ እንዲገኝለት ለመጠየቅ የሚችለው ተፎካካሪ ፓርቲዎች ናቸው። እነሱ ደግሞ ያደርጋሉ አያደርጉም እኔ እጠራጠራለሁ። እኔ በወርምኛ በሌላው ፕሮግራም በዚህ ጉዳይ ላይ በሰፊው ተወያይቻለሁ። ሁኔታን ፈልገን አመቻችተን ይሄ ምርጫ ቢያንስ ለተወሰነ ጊዜ ቢተላለፍና መሰረታዊ የሆኑ ጉዳዮች ላይ ስምምነት ላይ ብንደርስ፣ ኮንሰንሰስ በአገሩ ደረጃ ኮንሰንሰስ ላይ ብንደርስ፣ ቅድም እንዳልኩት ምን አይነት ኢትዮጵያ ነው ልታስማማን የምትችል የምትለውን ኢትዮጵያ ላይ መግባባት ላይ ብንደርስ፣ ከዛ በኋላ ህገ መንግስቱንም በቀላሉ መቅረጽ ይቻላል ወይ ይሄ ህገ መንግስት ተሻሽሎ ወይም ተተክቶ አዲስ ህገ መንግስታዊ ስርዓት ህገ መንግስት ልበለው ኮንስቲቱሽን እና አዲስ ህገ መንግስታዊ ስርዓት ላይ ከደረስን በኋላ ምርጫው ቢካሄድ ይሻላል የሚል እኔ እምነት ነው። እኔ ለምርጫው አልወዳደርም፣ የሚመርጥም አይመስለኝም። ያው የጠየቅኩት አንዳንድ እኮ የፖለቲካ ፓርቲዎች እኮ በአንዳንድ ክልሎች መግባትም አልቻሉ፣ ገብተው ቅስቀሳም 10 አባል አገኙ፣ ከዛ ውስጥ 3 ሰው አገኙ፣ የፖለቲካ ፕሮግራማቸውን እንኳን ሄደው መናገር ያልቻሉበት ሁኔታ ነው ያለው።
እነዚህ ሰዎች ቢያሸንፉ ሌላው ክልል እነዚህን ሰዎች ይቀበላሉ። ለዚህ ነው እኮ ይሄ አገሪቷ ለምርጫ ዝግጁ አይደለችም የምለው። ብዙ ምክንያቶች ልዘረዝር ይችላሉ። አንደኛው ራሱ የዲሞክራሲ ባህል በፓርቲዎች መካከል አይታይም። በር ዘግተ የራስህን ወገን ብቻ ሞኖፖላይዝ አድርገ ሌላውን ከልክለ ምን ምርጫ ነው የሚሆነው? ምርጫው ተወስኗል ማለት ነው። አሸናፊ ማን እንደሚሆን ቀድሞ ተወስኗል። እንደዚህ ከሆነ ለምን እናስቸግረዋለን ህዝቡን? ወጥቶ ተመዝግቦ ተመልሶ ሌላ ቀን ምርጫውን እንዲያደርግ ስራ አለው እና ነገስታት መሆን ይሻላል እንደዛ ከማድረግ። እና ለዚህ ነው እኔ ብዙ ምክንያቶች አሉ አገሪቷ ለምርጫ ዝግጁ አይደለችም የሚያሰኙ። እንግዲህ ከኢትዮጵያን ከዛሬ 3 አመት በፊት ውጭ ሆኖ ሲያዩት እና አሁን ያለችበትን ሁኔታ እንዴት ነው የሚረዱት የሚገመግሙት? እኛ እዚህ ሀገር ስንደርስ ከወልሞ 2 አመት ሊሆን ተቃርቧል። የአስቸኳይ ጊዜ አዋጅ አልተነሳም ገና። እና በጣም ውስብስብ የሆነ ሁኔታ ውስጥ ነገባ ነው። አለመረጋጋት እንዳልነበረ ይታያል። አለመረጋጋት እየተሻሻለ ከመምጣት ይልቅ እየከፋ ነው የመጣው የሚል ነው የሚታየኝ። ግጭቶች በየምክንያቱ በተለይ በልህቃን መካከል ያልታሰቡ ግጭቶች ይፈጠራሉ። በዩኒቨርሲቲ አካባቢ የተፈጠረው ይሄ ቤተክርስቲያን ምን ሆነ ተብሎ ሰሞኑን እዚሁ ከተማ የሰው ህይወት የጠፋው ማን ይሄን ሁሉ እንደሚቀሰቅስ እኔም መረጃ የለኝም። መንግስት ግን ማወቅ አለበት። ካወቁ ደግሞ መፍትሄ ማድረግ አለባቸው። ምጠረጥረው ግን ይሄ ለውጥ የመጣበት አቋም በኢትዮጵያ ተከስቶ አቅም ከዚህ በፊት ለውጥ የሚመጣው አንድ የተደራጀ ኃይል መጥቶ የነበረውን ኃይል አፍርሶ የራሱን ስልጣን ተክቶ የራሱን ስርዓት ይዘረጋል። ይሄ ያው በፓርቲ ውስጥ ለውጥ እንዲመጣ ተገደው ነው። ስለዚህ በመንግስት ውስጥ ማለት ነው በገዢው ፓርቲ ውስጥ ስለዚህ ገዢው ፓርቲ ውስጥ እኔ እንደምገምተው የለውጡ ደጋፊ አለ፣ የለውጡ ተቃዋሚ አለ። አልጠራም ተለይቶ የጸረ ለውጥ ካምፕ ተብሎ የለውጡ ደጋፊዎች ካምፕ ተብሎ አልጠራም። አብሮ ነው ውስጥ ተመሰቃቅሎ ነው ያለው። ይሄ ደግሞ ለአሻጥር በጣም ይመቻል። ሳይታወቅበት ከስርዓቱ ውስጥ በመንግስት ላይ በመስራት ለውጡን ለማደናቀፍ የሚፈልጉ ሚሹ ሰዎች አሉ የሚል ጥርጣሬ ነው። ማስረጃ የለኝም፣ ግምት ነው። ይሄ በጣም ውስብስብ ያደርገዋል። ከጊዜ ወደ ጊዜም ውዝግቦች እየሰፉ በልዩ ልዩ መልክ እየያዙ ይመጣሉ። አንዳንድ ጊዜ በአማራ አካባቢ የሙስሊም መስጊድ ይቃጠላል ሰደንሊ፣ ሌላ ጊዜ በኦሮሚያ ቤተክርስቲያኖች ላይ ጥቃት ደረሰ ይባላል። ማን ነው ይሄን የሚያቀነባብረው? ወይስ ስርዓት ስለሌለ ሁሉም የፈለገውን ያደርጋል? ይሄን እኔ መረዳት አልቻልኩም። መልካም እንግዲህ ወደ መብት ጉዳይ እንሂድና የግለሰብ መብትና የቡድን መብቶችን እናያቸው። የግለሰብ መብት ይቅደም ወይስ የቡድን መብት ይቅደም? ይሄ ውዝግብ በኢትዮጵያ ለ30 አመታት
አወዛጋቢ የሆነ ጉዳይ ነው። በህገ መንግስቱም ተጠቅሷል። የህገ መንግስቱ ምንጭ የሆነው ቻርተሩ ላይም ተቀምጧል። እኔ ይጋጫሉ የግለሰብና የቡድን መብት ተብሎ ሲወራ ሰማለሁ። ዳያካተሚ አለ ወይ የግለሰብ መብት ወይ የቡድን መብት ተብሎ። እኔ ይሄ ትክክል አይመስለኝም። የግለሰብን መብት ማሳነስ የቡድንም ሊሆን ይችላል። የቡድንም ከተነካ የግለሰብም ሊሆን ይችላል። ለምሳሌ እንበል በእኔ የኔ ዘመዶች ልጆቻቸው በኦሮምኛ አንደኛ ደረጃ እንዲማሩ ፈልጋለሁ። እንደ ግለሰብ ነው ይሄን የምፈልገው። የግለሰብ መብቴ እኔ የምፈልገው ስላልተሟላ የግለሰብ መብቴ ተነካ ማለት ነው። የቡድን መብት ሲነካ ይሄ እነኚህ ግለሰብ መብት ብለው የሚያነሱት እነሱን የሚመስል ግለሰብ ብቻ ነው ከአንጎላቸው ውስጥ ያላቸው እንጂ የኔን ዘመዶች አያስቡም፣ ግምት ውስጥ አያስገቧቸውም። በሌላ በኩል ይሄ በምዕራብ አውሮፓ ነው የመነጨው። ይሄ ግለሰብ መብት የቡድን መብት ተብሎ ሁለት የተለያዩ ነገሮች አድርገው ማምጣቱ ምዕራብ አውሮፓ ነው የመነጨው። ከሱ ቀደም ብሎ የመጣ አለ፣ ሊብራል ኢኮኖሚ ነው። ሊብራል ኢኮኖሚ ሰዎች እንደ ግለሰብ በገበያ የሚያደርጉት ውሳኔ ኢኮኖሚውን ያንቀሳቅሳል። ለምሳሌ ጥቁር ጃኬት በጣም ተፈላጊ ከሆነ፣ ገበያተኛው በጣም የሚፈልገው ከሆነ ንብረትም ካፒታልም ወደ ጥቁር ጃኬት ማምረት ይዞራል። ወደ እንትን ሲያዞሩት፣ ወደ ፖለቲካ ሲያመጡት አስቸጋሪ ይሆናል። ለምን? ጥቁር ጃኬት የሚፈልግ ማንኛውም ሰው ሊሆን ይችላል። ዩኒፎርም ነው፣ ሆሞጂኒየስ ነው። ሆሞጂኒየስ ባልሆነ ሶሳይቲ ውስጥ የግለሰብ መብት ማክበር የቡድን መብት ማክበር ይሆናል ብሎ ማሰብ ትክክል አይደለም። ለምን? ያ ግለሰብ ሊለይ ይችላል፣ ላይሰማም ይችላል አባባሉንም። ስለዚህ ይሄ በጥልቀት መታሰብበትና መመከር ያለበት ጉዳይ ነው። እንደ ሀገር ለግለሰቦች መብት ነው እንጂ መታገል ያለብን። የግለሰቦች መብት፣ የመዘዋወር መብት፣ ንብረት የማፍራት መብት፣ የትም ቦታ የመኖር መብታቸው፣ የፈለጉትን ቋንቋም የመጠቀም እንደዚህ አይነት ያሉ መብታቸው እስከ ጥግ ድረስ እንደውም ሄዶ አውሮፓና አሜሪካ የሚፈልጉትንም እስከ ማግባት ድረስ መብታቸው ሲሄድ በዛ ውስጥ የአገርም የግሩፕም መብቶች አይከበሩም ወይ? ቅድሚያ ግለሰብ ነው እንጂ ቅድሚያ ሰው ነው እንጂ ከቡድን ፍላጎቶች ተጨማሪ ይሁን። የቡድን መብትም ይከበር፣ ነገር ግን የግለሰቦች መብት በጣም በተከበረ ቁጥር፣ ግለሰቡ በተከበረ ቁጥር የህብረተሰቡ መብትስ በዛው አንድ ላይ አይደለም ወይ የሚመለስለት? ጥያቄዎቹስ የህብረተሰብስ የሀገርስ በግለሰብ ውስጥ አይደለም ወይ ያለው? ይህን እስቲ በምሳሌ እንመልከት። አሁን የስኮቲሽ ግለሰብ መብቱ ተረግጦ አያውቅም። ይህን እናምናለን። ሊብራል ዲሞክራቲክ ኦርደር ነው በስኮትላንድ ያለው፣ በዌልስ ያለው ሊብራል ዲሞክራቲክ ኦርደር ነው፣ በፈረንሳይም በዚህ ላይ እንግባባለን። ነገር ግን እዛም የስኮቲሽ ጥያቄ ለምን ይነሳል? የሚያሟላ ከሆነ እንደ ግለሰብ መብቱ መጠበቁ የስኮቲሽ መሆኑን መብት የሚያሟላ ከሆነ ለምን ይደራጃል? ዌልስ ውስጥ ለምን ይደራጃሉ? ኮርሲካ በፍራንስ ወይም ካታላን በስፔን እና
ይሄ እየማዋጥ አስተሳሰብ ነው። በእኛ ሀገር ደግሞ በጣም ዳይቨርስ የሆነ ዳይቨርሲቲ ብዝሃነት ነው የሚባለው በአማርኛ ብዝሃነት የሰፋበት ሀገር ነው። ይሄንን ለማጥፋት ለመፋቅ የቀደሙ መንግስታት ብዙ ሰርተዋል። ያውም በሞደርናይዜሽን ቲዮሪ ነበር የተመረጡት። ከተማ መሆን፣ ትምህርት ቤት መሄድ፣ እንደዚህ ከሆነ ኢትዮጵያ ያንድ ብሔር አገር ወደዛ እናመጣታለን ብለው ሁኔታን ማመቻቸት ጀምረው ነበር። ነገር ግን ያንድ ቋንቋ ያንድ ባህል ህዝብ መሆን ለመረጋጋት ጋራንቲ አይደለም፣ ለአንድነት ጋራንቲ አይደለም። ሩቅ መሄድ አያስፈልገንም። ጎረቤት ሶማሊያ አንድ ቋንቋ ይናገራሉ፣ አንድ ሃይማኖት ነው የሚከተሉት፣ አንድ ባህል አላቸው። መንግስታቸው ከፈረሰና ከተበታተኑ 30 አመት ሆኗል። ስለዚህ እኔን አስገድደ አማርኛ ተናጋሪ ሁን እና ከማለት ተቻችለን እኔም ኦሮሞነትን ይዤ ኢትዮጵያዊነት ውስጥ እንድገባ ኢትዮጵያዊነቴም እንዲከበር ኦሮሞነቴም ተከብሮ ወላይታም እንደዚሁ አፋርም እንደዚሁ ይቻላል። ይሄ ነው የሚያዋጣው። ብዝሃነትን ማክበር ነው የሚያዋጣው እንጂ ሁሉንም ቀይሮ አንድ መልክ አንድ ከለር እንዲሆን ሳይሆን ኢትዮጵያ ጅንጉርጉር ስትሆን ታምራለች የሚል እምነት አለኝ እኔ።